ያስተላልን ተመልካቾቻችን በአሁን ሰዓት በቦሌ አየር መንገድ እንገኛለን የአርቲስት እና አክቲቪስት ታማኝ በየነ አድናቂዎችና አክባሪዎች በአሁን ሰዓት በቦሌ ዓለም አቀፍ ተርሚናል ውስጥ ተገኝተው አቀባበል ሊያደርጉለት በመጠባበቅ ላይ ይገኛሉ ታማኝ በየነ ላለፉት ከ20 አመት በላይ ለሆነ ጊዜ ሀገሩ ልጥቆ በአሜሪካን ሀገር በስደት መቆየቱ ይታወቃል ታማኝ በፖለቲካ አቋሙ በአመለካከቱና በኢትዮጵያ እና በኢትዮጵያዊነት ዙሪያ ባለው አመለካከት በወቅቱ ከነበረው ስርዓት ሀሳቡ የተለየ በመሆኑ ለብዙ አመታት ከሀገሩ ርቆ በስደት ለመቆየት እንዲገደድ ተደርጓል ዛሬ ደግሞ አዲስ ፀሐይ ወጣ ታማኝ ወደ ትውልድ ሀገሩ በሰላም ተመልሶ አፍቃሪዎቹና አድናቂዎቹ እንዲሁም ቤተሰቦቹ በፖሌ አየር መንገድ ተገኝተው ሊቀበሉት አሁን በዝግጅት ላይ ይገኛሉ ካምቲዩብ ይህንን ቀኑን ሙሉ የሚደረገውን ፕሮግራም ተከታትሎ ያቀርባል ላመሰግናለሁ